ጀርመን የሚገኘው ትልቁ የአውሮፓ መስጊድ አዛን ማሰማት ጀምሯል። አላሁ አክበር አላሁ አክበር ኢን አውሮፓ አያሊ ሶላ አልহামዱሊላህ ዛሬ ላይ የቱርክ ፕሬዝዳንት ረሲብ ጠይብ ኤርዶጋን ከአራት አመት በፊት ያስመረቀው መስጊድ ዛሬ አዛን ዲባለበት አውሮፓ ላይ ተፈቅዷል። አልহামዱሊላህ ረብ አለሚን ሸዱ አንነ ሙሐመድ ረሱሉላህ ወተንካቾች እንግዲህ እየተመለከታችሁት ነው። አላሁ አክበር አላሁ አክበር አላህ Subhanahu Wa Ta'ala ይፈልገውን ነገር በማንኛውም ሰዓት በሚፈልገው ቦታ ማድረግም ይችላል ማለት ነው። ይሄንን በተግባር አየነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ወድና ተከበራችሁ ነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ አስደሳች ሆነና ደስ የሚል ቪዲዮ ተመልሻለሁኝ። አላሁ አክበር አላሁ አክበር አላሁ አክበር። ወርተመካቾች ይሄን አስደሳችና የሚገርም ዜና ሳልነግራችሁ አልውልም ብዬ ነው በዚህ ሰዓት የመጣሁት ማለት ነው። ጀርመን የሚገኘው ትልቁ የአውሮፓ መስጊድ አዛን ማሰማት ጀምሯል። አላሁ አክበር። ይህ መስጊድ የዛሬ አራት አመት ገደማ የቱርኩ ፕሬዝዳንት ረሲብ ጠይብ ኤርዶጋን በ2008 አስመርቆት ነበር ስክሪን ላይ እንደምትመለከቱት። ዛሬ ደግሞ አላህ Subhanahu Wa Ta'ala ፈቅዶ እንግዲህ ይህ መስጊድ አዛን ማሰማት ጀምሯል ማለት ነው። ወርተመካቾቼ አስቡት፣ አውሮፓ ላይ የአውሮፓ ትልቁ መስጊድ በውጨኛው ስፒከር ድምጽ ማሰማት ጀምሯል። ለረጅም ጊዜያቶች የጀርመን መስጊዶች አዛን እንዳያሰሙ በተለያዩ ምክንያቶች እነዚህ ፖለቲከኞች ለማከላከል ቢሞክሩም የአላህ ውሳኔ ዛሬ እውን ሆኖ መስጊዶች በይፋ ድምጽ ማሰማት ጀምሯል። ሁላችሁም ቪዲዮውን ላይክ ሼር ያደርጋችሁ ይህን አስደሳች መረጃ ለሁሉም ታሰራጩት ኮዲም እናገር ፈልጋለሁ። የተለያዩ ቪዲዮዎችን ጋብዛችኋለሁ። አንዱ ከመስጊዱ ውጪ ላይ ተደረገ በስፒከር የተደረገ አዛን ነው። ሁለተኛው ደግሞ በውጪኛው የመስጊዱ ስፒከር ከመስጊድ ውስጥ የተሰማ ድምጽ አለ የሚገርም፣ እሱንም ጋብዛችሁና ማለት ነው። የተለያዩ ቪዲዮዎች አሉ እነሱን መለከታለን። ሁላችሁም ይህን አስደሳች መረጃና ቪዲዮ ላይክ ሼር በማድረግ ይህ ቪዲዮ እንዲሰራጭ በኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮ። አላሁ አክበር ኢን አውሮፓ ኢን ዶይችላንድ ኢን ኮልን አልহামዱሊላህ አላሁ አክበር አላሁ አክበር اشهد ان لا اله الا الله اشهد ان محمد رسول الله اشهد ان محمد رسول الله حي على الصلاه حي على الصلاه ወርተመካቾች እንግዲህ እየተመለከታችሁት ነው። አላሁ አክበር
الله أكبر الله أكبر ورتون خاشوچ እንግዲህ እየተመረከታችሁት የሚገኘው ጀርመን የሚገኘው ትልቁ የአውሮፓ መስጂድ አዛን ተባለበት አላሁ አክበር በይፋ ውጭ ላይ አዛን ተብሏል አላሁ አክበር በጣም ያስደስታል ህዝበ ሙስሊሙ እንግዲህ ግልብጥ ብሎ ወጥቶ ውጭ ላይ የመጀመሪያውን አዛን አሰምቷል እስኪ ሁለተኛው አዛን ደግሞ ምን ይሆን ምን መለከት ይሆናል ማለት ነው በሶቲል ሙከብራት ወይ እንደሞ ስፒከር ምን ሰማው ምርጥ አዛን አለ ከዚህ መስጂድ እሱን ደግሞ እናዳምጥ ይሆናል ማለት ነው ሁላችሁም ላይክ ሼር ማድረጋችሁ እንዳትረሱ ታሪካዊ ቪዲዮ ነው ይሄ ታሪካዊ ቪዲዮ ጀርመን የሚገኘው ትልቁ አውሮፓ መስጂድ ላይ አዛን አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር اشهد ان لا اله الا الله اشهد ان لا اله الا الله اشهد ان اشهد ان محمد رسول الله حي على الصلاة آمين اللهم رب هذه الدعوة التامة والصلاة القائمة آت سيدنا محمدا الوسيلة والفضيلة والدرجة الرفيعة العالية وابعثه مقاما محمودا الذي وعدته إنك لا تخلف الميعاد والحمد لله رب العالمين ወርተመካሽዎች እንግዲህ ቪዲዮን ተመለከታችሁት ይሄን መስል ነበር በጣም አስደሳችና የሚገርም ታሪካዊ ቪዲዮ ስለሆነ ይሄን ሳላሳያችሁ አልወልም ብዬ ነው በዚህ ሰዓት ብቅ ያልኩት ማለት ነው አልহামዱሊላህ ዛሬ ላይ የቱርክ ፕሬዝዳንት ረሲብ ጠይብ ኤርዶጋን ከአራት አመት በፊት ያስመረቀው መስጂድ ዛሬ አዛን ዲባለበት አውሮፓ ላይ ተፈቅዷል አልহামዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala ይፈልገውን ነገር በማንኛውም ሰዓት በሚፈልገው ቦታ እንዲደረግና ማድረግም ይችላል ማለት ነው ይሄንን በተግባር አየነው የጀርመን ፖለቲከኞች ምቀኝነት ስላለባቸው ብዙ ግዲ አዛን እንዳይደረግ ምናምን ህዝቡ ራሱ ፈቅዶ ፖለቲከኞቹና መንግስቶቹ አንፈልግም ይሲኑ ነበር ዛሬ ላይ ግን አላህ Subhanahu Wa Ta'ala ኩን ፈየኩን ካለ ማንኛውም ነገር መሆን እንደሚችል በዚህ በአይናችን ቢኡም ዑዩኒና ተመለከትነው ማለት ነው በጣም ደስ ብሎኛል ከዛ በሻገር አንድ ነው ሎጂካሊ ሆነ ነገር ወይንም ለታመናችሁ የሚችል ነገር ልንገራችሁ አውሮፓ ውስጥ የሚገኙ ክርስቲያኖች የተለያዩ ድምጾች ያሰማሉ ወይንም ደግሞ ቸርች ላይ ያሉ እነዚህ ደውሎች አሉ አይደል እነዚህ ጸሎት የሚያደርጉባቸው እሱ ሲሰማ ነው የሚውሉ ያዛን ድምጽ ግን እንዳይሰማ ለ5 ደቂቃ ለ4 ደቂቃ ይበዛ 2 ደቂቃ 3 ደቂቃ ቢሆን ነው ያዛን ድምጽ እንዳይሰማ የሚከለክሉበት ምክንያት ለምን እንደሆነ አይገባኝም ፍራት ስላለባቸው ነው መሐመድ ሚልስም በዛ ያዛን ድምጽ ሲሰማ ብዙ ሰው ይገባብና ወደ እስላም እናምን ይሄውላ ስጋታቸው ነው እንግዲህ ሐቅ ነው ብሎ ያመነ ሰው ካለ ወደ እስላም ይመጣም ይችላል
አውሮፓ የሚገኙ ቤተክርስቲያኖች በየቀኑ በተለያዩ ጸሎቶች ሲያሰሙ ይውላሉ። የተለያዩ ነገሮች ሲያደርጉ ነው የሚውሉት። እነሱ አይከለከሉም። መስጊድ ሲሆን ግን ይከለከል ነበር። ዛሬ ላይ ግን ጀርመን ላይ የተከሰተው ነገር ታሪካዊ የሆነ ክስተት ነው። ሐቂቃ ነው ማለት በጣም ታሪካዊ የሆነ ክስተት ነው። እንግዲህ የጀርመን የሚገኘው መስጂድ ከአውሮፓ በጣም ትልቁ መስጂድ ነው። ዲዛይኑ ተመልከቱት፣ በጣም ያምራል። መሃል እንግዲህ ጀርመን ላይ ነው የተቀመጠው። ተመልከቱ፣ በጣም ያምራል። ደስ የሚል ገጽታ ነው ያለው። አዛን ሲያሰማ ደግሞ ስንመለከት ደግሞ በጣም ትልቅ ነገር ነው ማለት ነው። ምክንያቱም አውሮፓ የሚገኙ መስጂዶች አዛን እንዳያሰሙ በተለያዩ ምክንያቶች ሆን ብለው ሕስድ ስላለባቸውና መቀኝነት ስላለባቸው ሲያከላክሉ ቆይተው ነበር። ይሄ ጥሩቱ ጅማሪ ነው። አውሮፓ የሚገኙ ሙስሊሞች፣ አሜሪካ የሚገኙ ሙስሊሞች መሰል ስራዎች እየሰሩ ነው የሚገኙት። በቃ ሙስሊሞች መብት እንዳላቸው ሐቅ እንዳላቸው በሀገራቸው ላይ የፈለጉትን ነገር የማድረግ መብት እንዳላቸው የማሳየት እንቅስቃሴያቸው እንግዲህ የመጀመሪያ ሙከራ ነው። በተለያዩ አካባቢዎች ደግሞ ኢንሻአላህ ሰፋ ያለ እንቅስቃሴ እንደሚደረግ ተስፋ እናደርጋለን። ያው ውድ ተመልካቾች እንግዲህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁኝ። ቪዲዮ በጣም ደስ ስላለኝና ታሪካዊ ቪዲዮ ስለሆነ ነው ላጋራቸው ወደድኩት። በቀጣይ በሌላ አስገራሚ መረጃ አስደሳችና ቁም ነገር አዘል ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።